ሰላም፣ እንዴት ናችሁ? ብርቱካን አወቀ እባላለሁ፣ ጋዜጠኛ። መልካም። ዛሬ ከስልጠናው ከአልፋ ስልጠናዎች ምን ምን ነገር እንዳገኘሁበት ሼር አደርጋችኋለሁ ማለት ነው። መጀመሪያ ይህንን እድል እንዴት እንዳገኘሁት ልንገራችሁ። 12ኛ ክፍል ነበርኩኝ። ፈተና ተፈትኜ የዩኒቨርሲቲ አናውንስመንት እየጠበቅኩበት ባለውበት ስሜት ማለት በፊት የማውቀው ራሴን ቢዚ ሳደርግ አካዴሚካሊ ጎበዝ ተማሪ ነኝ፣ ሰው የማውቀው ከትምህርት ቤት የሆነ ላይፍ ነበረኝ ማለት ነው። እና ቲያትሮችን ሞክራለሁ ግን ከቤተሰብ ተደብቄ ነበር እነዚህ አይነት ነገሮችን ማድረጋቸው የነበረው። እና በዚህ አጋጣሚ ላይ አናውንስመንት በጣም ቆይቶ በጣም ዲፕሬሽን ውስጥ ገብቼ ነበረ። ሌላ ጊዜ በጣም ቢዚ ነበርኩኝ፣ ብዙ ነገሮችን ስሰራ ቢዚ ነበርኩኝ። እና አይምሮዬ በጣም ከባድ የሆኑ ጥያቄዎችን ጠይቀኝ ነበረ። ምንድነው ከዚህ በኋላ መንገድሽ? በቃ የሆነ ሰው ነው የሚልሽ? ይህ ነገር ካልተፈታ ምን አይነት ህይወት መሪ ነው? በጣም ብዙ ጥያቄዎች አይምሮ ጠይቀኝ ጀመር ማለት ነው። እና በዛ ሂደት ውስጥ ቢዝነስ ኤንድ ፕሮሞሽን መስራት ትፈልጊያለሽ ወይ ብላኝ አንድ የ12ኛ ክፍል ተማሪ አላቃትም፣ ኦንላይን የተገናኘ ነው። ይህንን ቻንስ ሰጠችኝ ማለት ነው። ስመጣ የሚወራው ነገር በጣም የሚገርም ነበረ። ገዝቶኝ የገባሁትም ቢዝነስ ፓርቱ ቢሆንም ቢዝነስ ፓርቱን ገዝቶኝ እንድገባ የሆነው ፕሮግራሚንግ ነበር። ምክንያቱም የኔ ልጅ ማቹርድ ናት ነው የሚባለው ያሉት። ሁሉ ነገር ራሷን ታውቃለች። የምታውቀው ምንድን ነው? ትምህርቷን ነው የምታስቀድመው። ሌላ ህይወት ክፍል የለም። እኛ ቤት ትምህርትና ትምህርት ነው። ሶ እንደዛ ስለሆነ ራሴን ማስበው በጣም ማቹርድ ነኝ፣ ራሴን በጣም አውቃለሁ የምትል አይነት ሴት ነበርኩኝ። እና ቢዝነሱ ልስራ ብዬ ነበር የገባሁትኝ። ገብቼ ልክ ስልጠናውን ስንጀምር ሀያ ልደት ነው የመጀመሪያው ስልጠና ጥቅም። እዛ ስገባ እኔ እንዳልነበርኩ ነው የገባኝ። እኔ የሆነ ሰው የሆነ ፕሮግራሚንግ ላይ ላይ ተጭኖ ለዚህ ምሳሌ የሚሆነኝ የባንኮክ ቤት አምልኮ ነው። እና ማለት ይሄ ጭቃው እየተፈረከሰ ሲመጣ ሻይን እያደረገ ወርቅ ውስጡ የነበረ በወርቅ የተለበጠ ቤት አምልኮ ነበረ። እና ልክ እንደዛ ነው የኔ ህይወት። እዛ ውስጥ ገብቼ ብርቱካን ማናት ሲባል ኦኬ፣ ጋዜጠኛ መሆን ትፈልጋለች፣ ትሰራለች፣ ትንቀሳቀሳለች፣ ግን ደግሞ ያን ነገር የተከተለች አልነበረም ነው። እዛ ስገባ ፐርፐዝ ኦፍ ላይፌን በስነ ስርዓት ሳይ እኔ ምን እንዳልሆንኩኝ በደንብ ተረዳሁበት። እኔ ያንሰዋል ብዬ ነው የወጣሁት። እዛ ሼር ሳደርግም ብዙ እንዴት ነው ኮንፊደንስ ቢውልድ ከማድረግ በፊት የነበሩብኝን ነገር ትቼ ደግሞ እንደገና የሰባቱ የህይወት ዘርፎች መስራት እንዳለብኝና ኢቨን እኔ ሰባቱ የህይወት ዘርፍ እንዳለም አላውቅም ነበረ። እኔ ማውቀው አንዱን ነው፣ እሱንም አካዴሚካሊ አቺቭ ማድረግ ነበርና በሰባቱ የህይወት ዘርፌ ላይ ግብ ቀርጬ እንዲሁም ደግሞ ጎል ሴቲንግ አድርጌ ለዛ እንድንቀሳቀስ ኢቭን ኢፍ እለታዊ ተግባሮቼ እንኳን ተቀይረዋል ከዛ በኋላ ማለት ነው። ምክንያቱም በፊት ሲደወልልኝ ልክ የሻንጣ ሰው አለ አይደል? ሻንጣ እያነሳን ማንኛውም ሰው እያመጣ እያንጠለጠለ የሚወስዳት አይነት ሴት ነበርኩኝ። እና አሁን ግን ጎል ሴት አድርጌ ያለውን የእለታዊ ተግባሬን አውቃለውን እነዛን ነገሮች ካከናወንኩ በኋላ ነው ትርፍ ነገሮችን የማደርገው ማለት ነው። ሶ የሆነ ቫሉ ያላት ለቁጥር ማሟያ ያልመጣች ቫሉ ያላት ሴት ተገንብታለች ማለት ነው በሀያ ሂደት ስልጠና ላይ። ቀጣዩ እንግዲህ ሀቢት ቢልዲንግ ነው፣ ልምድ ግንባታ። እዛ ላይ እኔ ንስሐ ነው የምለው ለራሴ ማለት ነው። ምክንያቱም ብዙ ነገሮችን ኢቨን ኢሞሽኔን መቆጣጠር አልችልም ነበር። የሆነ ሰው ካለቀሰ በቃ ቀድሜ ነው ማለቅሰው አይኑን አይቼ። ከዛ ደግሞ በጣም ቁጡ ነበርኩኝ። ትንሽ ነገር ነው የሚያስከፋኝ የነበረው። እንዳልኳችሁ አቅጣጫ የሌለውን ህይወት ነበር የምመራው። አባቴ የሚያስደስተው ከሆነ አባቴ የሚያስደስተው ነገር፣ ጓደኞቼ የሚያስደስታቸው ነገር የሆነ እኔ የሚለውን ስሜት እንትን አለውም ነበረ። እና ፓራዳይም ላይ በጣም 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 የሚገርም ለውጥ እኔ እንዳልሆንኩኝ ሽፍት ሳደርግ ፓራዳይም አይቀየርም፣ መተካት ነው በአዲሱ ማንነት። አዲሷን ብርቱካን ሰርችባት አለው ማለት ነው። እና በራሷ የምትተማመን ለህይወት አላማዋ የምትኖር ቪዥን ያላት። አሁን ቪዥንሽ ምንድን ነው ሲባል እዚህ ካምፓኒ ላይ ደስ የሚለው ነገር በቪዥን ነው የምንተዋወቀው። ማለት እኔ በሚዲያዎች ላይ አዎንታዊ አመለካከት በማሰራጨት በአዎንታዊ አመለካከት የተገነባ ትውልድ መፍጠር ነው ወይም ደግሞ ማፍራት ነው ቪዥኔ ማለት ነው። ይህንን ማውራት ራሱ ለእኔ በጣም ትልቅ ነገር ነው። ምክንያቱም በኮንፊደንስ ለቪዥን ማውራት። ቪዥን ሲባል ምን መሆን ነው የምትፈልጊው ራሱ ሲባል ጋዜጠኛ ካልሆነ ደግሞ ያው አባቴ የሚያስደስተው ሜዲሲን ስለሆነ እዛ ነበር ምለው የነበረው። እና አሁን ላይ የምትገርም በራሷ የምትተማመን ኮንፊደንስ ያላት የማትበሳጭ ለነገሮች ቫሊዩ ማለት የምትሰጠውን ነገር የምታውቅ ሴት ሆኛለሁ ማለት ነው። ከቤተሰብ ጋር ያለኝንም ግንኙነት ሞር በደንብ እኔ ራሴን ከጓደኞቼ ጋር ማስቀድም፣ ከዛ ደግሞ እንደገና ቤት ስመጣ ደግሞ ከራሴ ጋር ብቻ የማወራ አይነት ሴት ነበርኩኝ። እና አሁን ላይ ፋሚሊ ጋር ያለኝም ግንኙነት በጣም የሚገርም ከሰዎች ጋር በጣም ሶሻብል። እዚህ ደግሞ ደስ የሚለው ይህ ኢንዱስትሪ ደግሞ አብራችሁ ከሰለጠናችሁት ሰው እንኳን የሚገርም ፋሚሊየር ነው የምትሆኑት። እና እንደዚህ አይነት ሴት ልትፈጠር ትችላለች ማለት ነው። ሌላው ሳይለንስ ታይም አለ ሀቢት ቢልዲንግ ላይ ማለት ነው። እና እዛ ላይ እኔ ብዙ ጸጥታ ቦታ አሉ ማለት ኦኬ፣ ራሴን ላዳምጥ ብዬ ቁጭ ስል ብዙ ነገሮች ነበሩ አይምሮ ውስጥ የሚመላለሱት ማለት ነው።
ሳይለንስ ታይም የሚጥሙና ጊዜ በመሰልጠን ራሴን ማለት የሰው ልጅ ከራሱ ጋራ ይሁን ጥሞና ጊዜ ሲያዳምጥ ወይ ደግሞ ራሱን ሲያዳምጥ ውስጡ ሲያዳምጥ ነው ብዙ ክሬት የሚያደርግ ወይ ደግሞ ዓለምን የሚለውጥ ነገር ማመንጨት የሚችለውና እሱ በጣም ረድቶኛል ማለት ነው። እጅግ በጣም አመሰግናለሁ። ሁሉም ሰው መለወጥ አለበት ትሬኒንግ ወስዶ ብዬ አስባለሁ። ሌላም ደግሞ ከዚህ በኋላ በሰባት የሚወጡ ዘርፎቼ ብዙ ለውጦችን እያገኘው ነው። ግን ደግሞ ወርክ ቡኩን ግጥም አድርጌ በመሙላት ወርክ ቡኩን ሳላስበው ነው ሆኖ እያገኘት ያለሁት እና ሁሉም የሰባት የህይወት ዘርፌ ላይ ግጥም ትላልቅ ከፍታዎች ላይ እንገናኛለን። አመሰግናለሁ። Thank you.